ከሰባተኛው እስከ ስምንተኛው ባር ላይ ያለውን ላስተካክል። 1 2 3 1 አሁን ተከክለ አይደል? 3 ስለዚህ ምንድነው ማረገው? ወደፊት መጎተት ይኖርብኛል። ወደፊት ስጎተተው እንደዚህ 1 2 3 1 ተሰበ እና ድምጹ ተጎተተ። 1 አለ። ስለዚህ ምንድነው ማረገው? ይቺኛዋን ከኋላ ያለችዋንም ወደፊት ሳስጠጋት ወደ ትክክለኛው ባር ይመጣል። 2 ሰላም ይብዛላችሁ የተወደዳችሁ የ22 አዲስ ቤተሰቦች እንዴት ናችሁ? ሰላም ነው። ተክለ ብራድ መስቀል ነኝ። ዛሬ በ22 አዲስ ላይ ይዤላችሁ የቀረብኩት አዳዲስ ድምጻውያን ነባሮችንም እንኳን ስትቀዱ አንዳንድ ጊዜ ከሪትም የሞጣት አጋጣሚዎች ይኖራሉ። እንደዚህ በሚፈጠርበት ጊዜ እንዴት ነው የምታስተካክሉት? ድምጽን እንዴት ነው ሪትም ውስጥ እንዲገባ የምታደርጉት? የተለያየ መንገድ ልትጠቀሙ ትችላላችሁ። ዛሬ ቀለል ባለ መንገድ እንዴት ኦዲዮ ኤዲተር ውስጥ ገብተን እንደምናስተካክል አሳያችኋለሁ። በጣም ቀለል ባለ መንገድ አሳያችኋለሁ። ከዚህ በፊት ተመሳሳይ ነገሮችን አሳይቻችኋለሁ። ዛሬ ደግሞ ዋርፕን አሳያችኋለሁ። እንዴት አካችሁ በቀላሉ ከሪትም ውጪ የሆኑ ድምጾችን ማስተካከል እንደምትችሉ አሳያችኋለሁ። የዚህ ዩቲዩብ ቻናል ቤተሰብ መሆን የምትፈልጉ ሰብስክራይብ አድርጉ። ይህ ቪዲዮ ይጠቅማል ብላችሁ የምታስቡ ሰዎች ደግሞ ላይክ እና ሼር አድርጉ። አሁን ቀጥታ ወደ ዛሬው ትምህርት እንላለን። አሁን እንግዲህ ከሪትም ውጪ ያሉ ድምጾችን እንዴት እናስተካክላለን? ጀማሪዎች ሲገቡ ከሪትም ውጪ ሊገቡ ይችላሉ። ማንኛውም ጀማሪዎች በይበልጥ ጀማሪ ያልሆኑም እንደዛ አይነት ነገር ሊገጥም ይችላል። በተጨማሪ ደግሞ አንዳንድ ጊዜ ስትሬች ያደረገ ድምጾችን ወይ ደግሞ ያጠረ ድምጾችን እንዴት ማስረዘም እንችላለን የሚለውን ነው ማሳያችሁ። ይሄንን ለማሳየት አንድ ድምጽ ልቅዳና ላሰማችሁ። አሁን መጀመሪያ ላይ ትክክለኛውን በሪትም ልግባ፣ ከዛ ደግሞ ከሪትም ውጪ ልግባና ላሳያችሁ። 1 2 3 4 1 2 3 4 አሁን መጀመሪያ ላይ በትክክል ሪትሙን ጠብቄ ገብቻለሁ። 1 2 3 4 1 2 3 4 ስለዚህ ይሄንን ከሰባተኛው ባር ጀምሮ ያለው 1 2 3 4 በትክክል አይደለም የገባሁት። ስለዚህ መስተካከል አለበት። እሱን ለማስተካከል የማደርገው ምንድነው? እዚህ ደብል ክሊክ አደርግና ኦዲዮ ኤዲተርን ከፍታለሁ። አሁን ይሄ ኦዲዮ ኤዲት የምናደርግበት ቦታ ነው። እዚህ ቦታ ላይ በስተግራ በኩል እዚህ ጋር ይታያቸዋል፣ ዋርፕ ኦዲዮ ዋርፕ የሚል አለ። እሱን እንከፍታለን። በእሱ ነው የምናስተካክለው። እሱን ስንከፍተው ፍሪ ዋርፕ የሚል አለ። ፍሪ ዋርፕ የሚለውን እንመርጣለን። ግን እዚህ ጋር እንደምትመለከቱት በጣም ጠበብ ስላለ ትንሽ ሰፋ እንዲልልኝ እንደዚህ ሰፋ ላድርገው። በደንብ ኤዲት ለማድረግ እንዲመቸኝ እንደዚህ ባደርገው ጥሩ ነው። ስለዚህ ከስድስት እስከ ሰባተኛው ባር ያለውን አልነካውም፣ ምክንያቱም ትክክል ስለሰራው። ስለዚህ ምንድነው የማደርገው? ይችኛዋን መስመር አመጣና አስቀምጣታለሁ። ምክንያቱም ከዚህ ስጎትት ከፊት ለፊት ያለውን ባር እንዳያዛባ፣ ቦታ እንዳያዛባ ስለምፈልግ ይችኛዋን እዚህ ጋር ገደብኩኝ። ከገደብኩ በኋላ ይሄኛውን ማስጠጋው ስለሆነ እሱን መርጣለሁ። ከዛ የዚህ ድምፅ ዌቭ ያለበት መጨረሻ ላይም ደግሞ ምን አደርጋለሁ? እቆርጣለሁ። ምክንያቱም በኋላ ላይ ለማስተካከል እንዲመቸኝ እሱንም እቆርጣለሁ። ከዛ ሁለተኛው ደግሞ እዚህ ጋር ያለውንም እቆርጣለሁ። ከሱ መጨረሻ ላይም እንደዚሁ እቆርጣለሁ። ከዛ አሁን መጀመሪያ ላይ እዚህኛው መጀመሪያ፣ መጨረሻው ላይ እያንዳንዱ መጀመሪያና መጨረሻ ላይ እንቆርጣለን። ከቆረጥን በኋላ አሁን ከሰባተኛው እስከ ስምንተኛው ባር ላይ ያለውን ላስተካክል። 1 2 3 1 አሁን ትክክል አይደል? 3 ስለዚህ ምንድነው ማረገው? ወደፊት መጎተት ይኖርብኛል። ወደፊት ስጎትተው እንደዚህ 1 2 3 1 ተሰበ እና ድምጹ ተጎተተ። 1 አለ። ስለዚህ ምንድነው ማረገው? ይቺኛዋን ከኋላ ያለችዋንም ወደፊት ሳስጠጋት ወደ ትክክለኛው ባር ይመጣል። 2 3 1 2 3 1 2 3 1 2 3 1 2 3 1 2 3 1 2 3 1
ተመለከቱት ሪትም ውስጥ ገብቷል ግን አንዳንድ ጊዜ እንደዚህ سنናስተካከል በጣም ድምጹ እጥር ብሎ ልክ እንደስታካቶ መሆን የለበትም በትክክለኛው እንደገባ መሆን መቻል አለበት ምናልባት እንደዛ አጥሮም ከነበረ ማስተካከል ይችላልላችሁ እንዲሁም ደግሞ ረዝሞም ከነበረ ስትሬች ያደረገው ድምጽ ደግሞ ሰብሰብ አድርገን እንደስታካቶ ማድረግ እንችላለን ይሄንን በነገራችን ላይ ለሙዚቃ መሳሪያ መጠቀም እንችላለን የሙዚቃ መሳሪያ ጊታር ሊሆን ይችላል ኤኒ የሙዚቃ መሳሪያ በዌቭ የገባውን እዚህ ውስጥ ኦዲዮ ኤዲተር ውስጥ ገብተን ማስተካከል እንችላለን 1 2 3 4 1 2 3 4 1 2 3 4 1 2 3 4 1 ስለዚህ አሁን ባሳየዋችሁ መንገድ ምናልባት ከዚህ በፊት የተቸገራችሁበት ሊሆን ይችላል በያስባለው ወይ ደግሞ ካልገጠማችሁ ሲገጠማችሁ እንደዚህ ማስተካከል ትችላላችሁ ከዚህ በፊት ደግሞ ሌላ ስለ ቬሪ ኦዲዮ አሳይቻለሁ ቬሪ ኦዲዮ ደግሞ በጣም አሪፍ ጠቃሚ ትምህርት ነው እሱ ላይ ደግሞ ከዚህ በፊት የሰራሁትን ቪዲዮ ያልተመለከታችሁ ካላችሁ በኮሜንት ቦታ ላይ ጻፉልኝ ከእንደገና ሰርች ያሳያችኋለሁ እዚህ ማውን ያሳየሁት ላይም ዋርፕ ላይም ደግሞ ያልገባችሁ ነገር ካለ ጻፉልኝ ኮሜንት ቦታ ላይ ጻፉልኝ በደንብ አብራራላችኋለሁ እስከመጨረሻው ድረስ ስለተከታተላችሁኝ አመሰግናለሁ ሰላማችሁ ይብዛ ቻው